ምናት ምኖች ሲሉኝ ምንድነው ነው አስደነገጡኝ ፀጉሬን ራሱ እየሸፈንኩ ነበረ መጣይ ነበረው የያዛችሁትን ዘይት ወደ ላይ አንሱ አለ በጣም ተመልጦ ነበረ ማለት ነው እና ተቀባው በማግስቱ ጸጉሬ በቃ ሽፍን ብሏል በቅሎ ማለት ነው በመጀመሪያ ስለዚህ ሰዓትና ጊዜ እግዚአብሔር እናመሰግነዋለው ምክንያቱም እግዚአብሔር ለዚህ በምስጋና ቀን እንድመሰግር ስላበቃኝ እግዚአብሔር እናመሰግነዋለሁ ስሜ መሰረት መሸሻ አባላለሁ የመጣሁት ከዚሁ ከአዲስ አበባ በተለምዶ አኪማሞ ሰፈር ከሚባለው አካባቢ ነው የመጣሁትም እህቴ ጣሊያን ነገ ሀገር ነበር ትኖር ነበረ አላቀውም ቸርች እና በኢቱብ እሷ ትከታተል ነበረ እና እዚህ ቸርች እጂ እሷ ከዚህ በፊት ስትመጣ መታ ነበር እዚህ ቤተክርስቲያን ማለት ነው እና ስትለኝ አይ ሩቅ ነው እኔ እዚያ ድረስ አልሄድም አልኳት አይ ስላት እየደጋገመ ስጠይቅ ስትነግረኝ እሺ አልኩና እስቲ አድራሻውን እንትን ብዬ መጣሆኝ እዚ ቸርች ማለት ነው እና ከልጇ ዋጋ እንመጣ ነበረ እዚህ ቸርች እና እዚ ቤተክርስቲያን አንድ ዓመት አለፈኝ አባል ከሆንኩኝ ማለት ነው ከዛ ስናየ ሁሉ ነገር በጣም ትምህርቱ ሁሉ ነገር ጥሩ ስለሆነ በቃ እዚሁ አባል ሆንኩኝ ማለት ነው እና እግዚአብሔርን አመሰግናለሁ እዚህ ቦታ ስላመጣኝ ማለት ነው እና እግዚአብሔር ያደረገልኝ ለኔ በ2014 ሚያዝያ ወር ላይ ማለት ነው ሚያዝያ መጨረሻ አካባቢ ነው የቅባት ቀን ነበረ ከዛ በፊት ግን ፀጉሬ በቃ ዝም ብሎ ይመለጥ ነበረ ከፍለፊቱ ማለት ነው ዝም ብሎ ይረግፋል ስታጠብ ሁሉ በቃ ትንሽ ነገር ይሆናል እና የህፃን ልጅ ነገር ይመስላል ከዛ ምንድነ ይህ ነገር አልኩና በቃ ሀሳብ ያዘኝ ማለት ነው እና በዳግማ ተንሣይ ከፋሲጋ በሳምንቱ ነው መሰለኝ ዳግማ ተንሳይ የቤተሰብ ስብሰባ ነበር አክስታጎት ልጆች ምናምን ምንሆንሽ መሰረት ምናምን ምንሆንሽ ሲሉኝ ምንድነው አስደነገጡኝ በጣም ከዛ ዶክተር ፍለጋ እንትናልኩኝ የሀኪም የቆዳ ዶክተር ማለት ነው ከዛ ሁለት ጊዜ ተመዘገብኩኝና በቃ ቀጠሮውን አሳለፉብኝ አሁን በዛ ሳምንት ውስጥ እሁድ ቀን የቅባት ቀን ነበረ ማለት ነው የቅባት ቀን ነበረ እና በውስጤ ደግሞ ቅድም ተመዘምሯል የሆነ መዝሙር ምስጋና ምስጋና ነው ምናምን የሚል መዝሙር እሱ መዝሙር በውስጤ ይመላለስ ነበር እና ውድቀን መጣሆኝ እዚህ ፀጉሬን ራሱ እየሸፈንኩ ነበር መጣ የነበረው እዚህ ቤተክርስቲያን ማለት ነው ከዛ እዛ አካባቢ ነው ኮሪደር አካባቢ ነው መተላለፊያ ጋር የተቀመጥኩት አሁን ለሁላችሁም መጸለይ ስለማልችል የያዛችሁን ዘይት የያዛችሁትን ዘይት ወደ ላይ አንሱ አለ ዶክተር ተስፋውን ማለት ነው እኔም የያዝኩትን ዘይት ወደ ላይ እና ተጸለየበት ማለት ነው እና ይዤየድኩኝ ይዤየድኩኝ ቤት ከገባ በኋላ ፀጉሬን በመገረፉ ቁስል ተፈውሽ ያለሁ እያልኩ ተቀባውት እዚ ጋር በጣም ተመልጦ ነበረ ማለት ነው እና ተቀባው በማግስቱ ፀጉሬ በቃ ሽፍን ብሏል በቅሎ ማለት ነው እግዚአብሔር ይህንን ድንቅ ነገር ነው ያደረገልኝ ስክሪኑ ላይ ንመልከተው ፎቶዎቹ ስላሉ እን ያው በፊት የነበረውን ሁኔታ ከዛ እንደዛ ከሆነ በኋላ በቃ በጣም ትንሽ ሆኖ ስለነበር የአንድ ሳምንት ከበቀለ በኋላ ትንሽ ሆኖ ስለነበረ ዝንብዬ ተቀባውት ስቀባው ሲቀባው ለአንድ ሳምንት ያህል እንደ በፊቱ ተመለሰ ማለት ነው እና ብዛቱ ምኑም በቃ እንደዛው እንደ በፊቱ ተመለሰ እና ይህንን ድንቅ አምላክ አመስግኑልኝ ሌሉያ